እንደምን አላችሁ? አላውቅ ምን መናገር እንዳለብኝ፣ ግን አንድ ማለት የምፈልገው ነገር ስላለ ነው ዛሬ የገባሁት። እንደዚህ ብዙ የምታወቅም አይደለሁም ቪዲዮ በመስራት ወይም ምናምን፣ አላማውም የለኝም እንደዛ መሆን። በቂ ነገር አለኝ፣ ብዙ ኢንተረስትድ አይደለሁም። የእውነት አሁን ጠዋት ከእንቅልፌ ተነስቼ ነው ይህን ቪዲዮ እየሰራሁ ያለሁት። በጣም አዝኛለሁ፣ በጣም አዝኛለሁ፣ የእውነት አዝኛለሁ። ስለ ሌላው ከተማ አላውቅም። ተወልጄ ያደግኩበት ከተማ ሻሸመኔ በደረሰው ነገር በጣም አዝኛለሁ። በጣም የምኖረው ጀርመን ሀገር ነው። ልጅ አለኝ። ስሜን አንብባችሁ ትግሬ ልመስላችሁ እችላለሁ። ተወልጄ ያደግኩት ግን ሻሸመኔ ነው። ባሌ ጀርመናዊ ነው እና ኢትዮጵያ ስመጣ በጣም ባሌና ልጄን ላስጎበኝ የምፈልገው ትግራይን አይደለም፣ ብታምኑም ባታምኑም ሻሸመኔ በጣም ናፍቀዋለሁ። ያደግኩበት የኖርኩበት አካባቢውን በሙሉ በቃ ጎረቤቶቼን ማሳየት በጣም ብዙ ማሳየት በጣም አዘንኩ። ትላንትና ቁጭ ብዬ ከልጄ ጋር አም ሶሪ አልኳት። ምንም ማሳይሽ ነገር የለም፣ አገሬ ወደመ፣ አገሬ ተበላሸ፣ ወስጄ ማሳይሽ ቦታ የለኝም ምን ያልኳት። በነገራችሁ ላይ ዛሬ ልናገር የፈለግኩት አውሮፓ ስላላችሁ ጀርመን ስላሉ አበሾች ነው መናገር የምፈልገው። እዚህ ሀገር ከመጣሁ 3 ዓመት ሊሆነኝ ነው። እንተዋወቃለን። እዚህ ሀገር ያላችሁ አበሾች ኦሮሞ ሆኑ፣ ትግራይ ከትግራይ ነው፣ አማራ ነው፣ ምናምን ነው፣ እንተዋወቃለን እርስ በርስ። እንደው በእግዚአብሔር ሊያዛችሁ እናንተ እዚህ ኑሯችሁን እየኖራችሁ በየትሬን ስቴሽኑ ባለ የነፃ ዋይፋይ እየኖራችሁ የ2 ብር ቅድም አንድ ቪዲዮ እያየሁ ነበር፣ አንዱ እንደሚሰራው የረከሰ ምግብ እየበላችሁ ማለት የምግብ ችግር፣ የልብስ ችግር፣ የኢንተርኔት ችግር በሌለበት ሀገር እየተቀመጣችሁ ኢትዮጵያ ያለ ዳቦ መብላት የማይችል ለዛውም አሁን በኮሮና ሰዓት መከራውን እየበላ ያለውን ሕዝብ እባካችሁ አትበጥብጡ። አሁን ፍራንክፈርት ሰልፍ ወጣን የምትሉ ሰዎች በጣም ጥቂት በጣም ጥቂት 5-6 ከማትበልጡ ሰዎች በስተቀር ለምን ሰልፍ እንደወጣችሁ ልቦናችሁ ያውቀዋል። ሁላችሁ ወይም ቪዲዮ የምትሰሙ ሰዎች ስሙ፣ እኔም ስደተኛ ስለሆንኩ አውቀዋለሁ፣ በደንብ አውቀዋለሁ። እዚህ ሀገር ስትመጡ ጀርመን ሀገር ስትመጡ የምትሰጡት ኬዝ አለ፣ ተቀባይነት እንድታገኙ የሂማኒቲ ኬዝ ወይም ደግሞ የፖለቲካ ኬዝ ትሰጣላችሁ። በተለይ ፖለቲካ ኬዝ ስትሰጡ ኖርማሊ ኢትዮጵያ የሚታወቀው የሰላም አገር ነው ተብሎ ስለሆነ እንደ ኤርትራዊ ወይም እንደ ሶማሌ ስላልሆነ ማስረጃ አምጡ ትባላላችሁ። ፖለቲካ ስደተኛ ነኝ ካላችሁ ማስረጃ ማለት የፖለቲካ ፓርቲ ውስጥ ተካፋይ እንደነበራችሁ ተቃዋሚ እንደሆናችሁ በቃ ማስረጃ አምጡ፣ በፎቶ የተደገፈ በቪዲዮ የተደገፈ ትባላላችሁ። ያንን ለማግኘት በጣም ብዙ ዋጋ ሰዎች ይከፍላሉ፣ ከኢትዮጵያ ጭምር ያሰራሉ ምናምን። እሱ እንዳለ ሆኖ እንደዚህ አይነት አጋጣሚ ደግሞ ኢትዮጵያ ሲፈጠር ወዲያው ይደራጁና ሰልፍ ይወጣሉ። ከዚ ሰልፍ የሚወጡት ለምንድን ነው? ጀስት ፎቶ ለመነሳትና ቪዲዮ ለመቀረጽና ያችን ፎቶና ቪዲዮ ማስረጃ ይዘው ወደ ጠበቃቸው ይሄዳሉ። ከዛ በኋላ ይኸው እኔ ተቃዋሚ ነኝ፣ ለምሳሌ ኦሮሞ ኩር እኔ ኦሮሞ ይኸው ተቃዋሚ መንግስትን ተቃዋሚ ይኸው ወጥቻለሁ፣ ከዚህ በኋላ ገሬ መመለስ አልችልም፣ መንግስት ይጠላኛል ምናምን ይሉና ያችን ማስረጃ ይኸው ተሰልፍ ያለው ይኸው ብለው ይሰጣሉ። ትግሬም ከሆኑ እንደዛ፣ አማራም ከሆኑ እንደዛ። በአጠቃላይ በፖለቲካ ኬዝ የሰጠ ሰው እንደዛ ያደርጋል። ያችን የሚያደርጉት እዚህ አገር የመቀመጥ የመቀጠል እዚህ አገር ያላቸውን ምንድን ነው ህይወት ለማስተካከል ነው እንጂ ኦሮሞ ግድ ብሎት ስለ ኦሮሞ ግድ ብሎት ስለ አማራ ግድ ብሎት እዛ ሀገር እንትና ተገደል ጉዳያቸውም አይደለም። ምክንያቱም የመጡት ከሀገር ቤት የመጡት አብዛኛው ስደተኛ የመጣው በሊቢያ በበረሃ መከራውን በልቶ በባህር እዚህ ሀገርም ከአንዱ አውሮፓ ሀገር ወደ አንዱ አውሮፓ ሀገር ተሰቃይቶ መከራ በልቶ ነው የመጣው እንጂ ከመንግስት ተጣልቶ ስደተኛ ማለት የፖለቲካ ችግር ኖሮበት አይደለም። በአብዛኛው ኢኮኖሚ አስቸግሮን መንበላው አተን ኑሯችንን ለመለወጥ ቤተሰባችንን ለመርዳት ነው የመጣው። እዚህ ስንመጣ ኬስ ስሩ ስንባል ግን ወደ ፖለቲካ ወይ ወደ ሂውማኒቲ ወይ ወደ ሆነ ነገር እንገባለን፣ እንዋሻለን፣
እንላለን። ስለዚህ አብዛኛው ይሄ ፍራንክፈርት ወጥቶ መታውት አብዛኛው እኔ ኦሮሞ ተቋም እኔ ቋንቋ ምናሚ ኦሮሞን የወደደ ወይም የኦሮሞ መገፋት ያሳሰበው የኦሮሞ መገደል ያሳሰበው አይደለም። እቺን የትላንትናውን ቪዲዮ እና ወረቀት ይዞ ሄዳል፣ ለጠበቃው ይሰጣል፣ በዛ ኬዙ ይቀጥልለታል። እባካችሁ እባካችሁ እንደው በእግዚአብሔር ይዣችኋል፣ እባካችሁ በቃ የሞተው ይብቃ፣ እስካሁን የሞተው ይብቃ፣ እስካሁን የተገደለው ይብቃ። ኦሮሞም ይሁን አማራም ይሁን ትግሬም ይሁን እስካሁን የሞተው ይብቃ። እናንተ አውሮፓ ቁጭ ብላችሁ በተመቻቸ ሁኔታ ቁጭ ብላችሁ አረ በእግዚአብሔር እንደዚህ እኮ የሚባልበት ሰዓት አይደለም። አሁን አሁን እንዲያውም ይጸልያል አይደል? አሁን አውሮፓ ያለን የተመቻቸ ኑሮ ላይ ያለን ሰዎች አሁን እንጸልያለን፣ እንዲያውም እግዚአብሔር ድረስ እንላለን እንጂ አሁን እዚህ ቁጭ ብለን በነፃ ዋይፋይ ትሬን ስቴሽን ባስ ስቴሽን በምናገኘው ዋይፋይ ውጣና ግደልና እረድና እንደዚህ አድርግ የምንልበት ሰዓት ነው? በነገራችን ላይ ኦሮሚያ ክልል አሁን በዚህ በተከሰተው አመፅ ሻሸመኔ ላይ የወደሙ ያ ንብረት ምናምን የአማራ የትግሬ ወይ የጉራጌ ምናምን ብቻ እኮ አይደለም፣ የገዛ ኦሮሞ ተቀጥሮ የሚሰራበት እኮ ነው። አሁን በፈረሰው በተበላሸው ነገር ምክንያት በፈረሰው ነገር ምክንያት ስንት ኦሮሞ ነው ስራ የሚያጣው? ስንት ኦሮሞ ነው የሚበላው የሚያጣው? እዚህ እኮ ምን በላው አናጣም፣ አትሊስት ምን ለብሰው አናጣ። ኧረ ስለ ፈጣሪ ብላችሁ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። እናንተ ለራሳችሁ ለአሳይለም ኬዛችሁ ብላችሁ ህዝብ የምታጨርሱ አውሮፓና አሜሪካ ያላችሁ ሰዎች እግዚአብሔርን ፍሩ። በእውነት እንሞታለን ብላችሁ አስባችሁ ታውቃላችሁ? ሞት የሚባል ነገር እኮ አለ። ነገ እኮ ስትሞቱ የምትቆሙበት የእግዚአብሔር የፍርድ ወንበር አለ። እዛ የምትመልሱትን መልስ አስባችሁታል? መሬት ላይ ብቻ ነው እንዴ የምትኖሩት? በተኛችሁበት እኮ ልትሞቱ ትችላላችሁ። በተኛችሁበት ልትቀሩ ትችላላችሁ። ትንፋሻችሁን የያዘው እግዚአብሔር ነው። ስለ ስንት ሰው ነፍስ፣ ስለ ስንት ሰው ደም እግዚአብሔር እንደሚጠይቃችሁ አስቡ። እንደው በእግዚአብሔር በእግዚአብሔር ይዣችኋል። ህዝብን አትረብሹ። ስለ ፈጣሪ ብላችሁ እባካችሁ የኢትዮጵያ ህዝብ ኢትዮጵያ ያለበትን ችግር ራሱ ይፍታ፣ ራሱ ይፍታ። በቃ ችግር አለበት ራሱ ይፍታ። እናንተ እሳት አታርከፍክፉ፣ ቤንዚን አትሆኑ። እባካችሁ ንስሐ ግቡ፣ በእውነት ተመለሱ። እግዚአብሔር እድሜን የሚጨምርላችሁ ህይወትን እንድታዩ ፈልጎ ነው። እባካችሁ እባካችሁ ሶሪ፣ በእውነት በጣም ስለማዝን ነው። በጣም እናንተ ደግሞ ኢትዮጵያ ያላችሁ የኦሮሞ ተወላጅ በሚመስሉ ሰዎች ግን ክፉ አይናቸውን ባሳወራቸው ሰዎች ንብረታቸው የወደመ ሰዎች ኦሮሞን አትጥሉ። እውነት በጌታ ፊት ነው የምነግራችሁ፣ ኦሮሞን አትጥሉ። ትላንት እንኳን ወንድሜን ሳወራ ኦሮሞ ሆኖ ንብረት ሲወድም የተከላከሉ አሉ፣ ኦሮሞ ሆኖ ሰው እንዳይገደል የተከላከሉ አሉ። ኦሮሞ ክፉ አይደለም። ጥቂት ሰዎች ናቸው ይህን የሚያደርጉት። ኦሮሞን አትጥሉ። ለልጆቻችሁ ጥላቻን አትንገሩ። ለበቀልም አትነሳሱ። በቃ ንብረት ወደመ፣ ሰው ሞታል፣ በዚህ ይብቃ። አሁን ደግሞ አማራ ተነስሮም ኦሮሞ እንዲያደረገ፣ ትግሬ ተነስሮም ኦሮሞ የገደለ አትበሉ። በእግዚአብሔር በቃ ይብቃ። ለእነዚህ ወጣቶች እግዚአብሔር ማስተዋልን ይስጥ። ዳቦ ሰው የሚበላው ሳይኖር የተጋገረ ዳቦ ለሚያቃጥሉ ፋርማሲ መድኃኒት እጥረት ባለበት ሀገር ላይ ፋርማሲ ለሚያቃጥሉ ባንክ ሄደው የአማራ ገንዘብ እያሉ ለሚያቃጥሉ እግዚአብሔር ልቦና ይስጥ። ኦሮሞ ግን አይደሉም። ኦሮሞ ይህን አያደርግ እያየን ስላለን ሰው የሚያድን ኦሮሞ እያየን የሚገድል ኦሮሞ ደግሞ እያየን ኦሮሞን አንጠላም። በእውነት ልባቸው ጨልሞባቸው ማስተዋል አጥተው ነው። ስለዚህ ማስተዋላቸው እንዲመለስ ልባቸው እንዲመለስ ወደ ጤነኛ አስተሳሰብ እንዲመለሱ አይምሯቸውን የጋረደ ጨለማ እንዲነሳ እንጸልላቸው እንጂ አትጥሉ፣ ሰው አትጥሉ። ለኦሮሞም ኦሮሞ እንደዚህ ያደረገኝም አትበሉ፣ አማራ እንዲያደረገኝም ትግሬ አትበሉ። በቃ ምንም አይጠቅምም፣ ምንም አይጠቅምም። ሁላችንም ነገ ጧት ተሰብስበን ጥለነው የምንሄደው መሬት ነው። እኛ ሌላ ችግር አለብን፣ ሌላ ድህነት አለብን፣ በሽታ አለብን፣ ስራ አጥነት አለብን፣ ብዙ ነገር አለብን የምናስተካክለው። አሁን እኛ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ጉራጌ እያለ የምንጨርስበት ጊዜ ላይ አይደለን። በጣም ብዙ ጉድ አለን።
ትላንትና ባለቤቴ ስለ ጀርመን ታሪክ እየነገረኝ ነበረ። አይሁዶች በተጨፈጨፉ ሰዓት እንዴት እንደጀመረ ከዚሁ እንደዚሁ ንብረት ከማቃጠል የጀመረ ነው የማይሻር የታሪክ ጠባሳ ጥሎ ያለፈው። እባካችሁ እባካችሁ አጣንጠ በቃ ይብቃ። አሁን ወደ ማረን ንብረት ሰው ሞታ በቃ እዚህ ጋር ይቁም፣ በቃ እዚህ ጋር ይቁም። እንተቃቀፍ በቃ። ጎረቤቶች አሉኝ እኔ፣ ኦሮሞ ጎረቤቶች አሉኝ፣ አማራ ጎረቤቶች አሉኝ፣ ትግሬ ጎረቤቶች አሉኝ። እባካችሁ በቃ እንተቃቀፍ። ይቅር በቃ ይቅር፣ ሁሉ ነገር ይቅር በቃ። እንረዳዳ። ማንም ክፉ ሆኖ አልተፈጠረም። ማንም እግዚአብሔር ሲሰራ በአምሳል ነው የሰራ። ማንም መጥፎ ሆኖ አልተፈጠረም። ሰይጣን ነው ይህንን ያደረገው። እባካችሁ እባካችሁ፣ እናንተ በተለይ አውሮፓ አሜሪካ ያላችሁ እንደው በእግዚአብሔር ስም ልለምናችሁ፣ እባካችሁ እምቢ ካላችሁ ግን የምትቆሙበት ወንበር አለ። እግዚአብሔር ፊት ቀርባችሁ መልስ እንዳታጡ። እግዚአብሔር ስለዚህ ሁሉ ሰው ይደኝ። እናንተ አሳይለማችሁ እንዲሳካ በእውነት እናንተ እዚህ ሀገር የመኖሪያ ፈቃድ እንድታገኙ ብላችሁ ህዝብን አስጨርሱ። እባካችሁ እንተዋወቃለን። የሌላውን ሀገር ባላቅ ጀርመን ስላለን ግን እንተዋወቃለን። ስለ ጀርመን ህግ ግን አውቃለሁ። ስለ ጀርመን አሳይለም ኬዝ ግን አውቃለሁ። እየተማርኩ ያለሁት በዛ አቅጣጫ ስለሆነ እባካችሁ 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 ተመለሱ። እባካችሁ ከዘረኝነት፣ ከጥላቻ፣ ከቂም፣ ከበቀል፣ ንብረት ከማውደም፣ ሰው ከመግደል የሚጠቀሙ ሰይጣን ብቻ ነው። ሲኦል ብቻ ነው የሚሞላው። እኛ ምንም አንጠቀም። መሬት ላይ ያለን ሰዎች ተመልሰን ወደ ድህነት ነው የምንገባው። አሁን ፋርማሲ ተቃጠለ አይደል? መድኃኒት ምናጣው እኛ ሆነን ራሳችን ደን ባለ። በዚህ ውስጥ ማንም አይጠቀምም። እባካችሁ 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 መልካም ቀን ይሆንላችሁ። ሰላም ነው።